Ethiopia calling. Ethiopia calling. Kunde katale genyal bazam istana netu sawatle demu nge genyalen. Kizi? Waye. Njemer? Katale nji. Ash. Yostaki ori chachin bekermi anastawka. Inchalen. አዲስ አበባ በሀገር ውስጥና በዓለም አቀፍ ኮንሰርት ልትደምቅ ነው። ኮንሰርቱን አዲስ አበባ ለሚያደምቁት መቼ ነው? ኮንሰርቱን የሚያደርጉትስ እነማን ናቸው? 17 ሰዎች ለሰዓታት ማየት የተሳናቸው ሆኑ። ሰዎቹ ለሰዓታት ማየት የተሳናቸው ሆኑት እንዴት ነው? መጨረሻቸውስ ምን ሆነ? ምስሌ እንዳይታያለ ተዋናይ ማስጠንቀቂያ ላከ። ተዋናዩ ማስጠንቀቂያ ላከው ለማን ነው? የማስጠንቀቂያው ምክንያትስ ምንድነው? በገጀራና በስለት ማሳጅ የሚሰሩ ወጣቶች በፖሊስ እጅ ወደቁ። ወጣቶቹ በገጀራና በስለት ማሳጅ የሚያደርጉት እንዴት ነው? በፖሊስ ወጣቶቹ ፖሊስ እጅ ወደቁበት ምክንያት ምንድነው? እነዚህ የሚነሱ ወሬዎቻችን ናቸው። ትክክል ተስፊኒ ከዛ በፊት አንድ ተወዳጅ አርቲስት ተደበደበ። አርቲስቱን የደበደበው ማን ነው? አርቲስቱስ በድብደባው ምን አይነት ጉዳት ደረሰበት? ትንሽ የመተፋተፉ ሁኔታ ይታይባል እና ሚስጥሩና ችግሩ ምንድነው ስል ጥናት ያካሄድኩኝ ነው። ሳይው አራት ነው ስል አምስት ይሆናል ይሄ ወስታውቂ ወሬ። ስለዚህ አንድ ቦነስ ወሬ አንድ ዝነኛ አርቲስት የልጅ አባት ሆነ። የልጅ አባት የሆነው አርቲስት ማን ነው? ምን አይነት ምንስ የወለደው ወንድስ ነው ሴትስ ነው? ምን ቲፕ ለምን አላረገ? እሺ እሱ አሷ መግቢያ ላይ እንደማማማቂያም ታነሳት ነው የምትሆነው። ለርሱን ቀርሙ ስላልተሰጠኝ ነው። አዎ እንደዛ ብለ ታነሳዋል። ደሞ የይለፍም ፍቃድ አልተሰጠም። እሺ ስለዚህ ሰርፕራይዝ ምን አረገው ሰው አለ ወደሱ እንደውላለን። ከዛ ፊት አንድ ጉዳይ እናንሳ እንችላለን ተስፊኒ? በተለይ አንድ በሶሻል ሚዲያም ትልቅ መነጋገሪያ የሆነው ትልልቅ የሚዲያ ተቋማትን በሰፊው የዘገቡት የነበረው ስለ አንዲት ኢትዮጵያዊት ጉዳይ እናንሳ። በኩዌት የምትገኝ ኢትዮጵያዊት ነች። ራሷን ከሰባተኛ ፎቅ ላይ ስትወረውር የሚያሳይ ቪዲዮ ነው የተለቀቀው። ይሄ ቪዲዮ አልአረቢያ በሚባል የዜና ድረገጽ ላይ ነበር ለመጀመሪያ ጊዜ የተለቀቀው። ኢትዮጵያዊቷ ሴት በኩዌት በ ሳባህ አልሳላም በሚባል መንገድ አካባቢ ላይ ከአንድ ህንጻ ከሰባተኛ ፎቅ ላይ ልክ ስትወረውር ራሷን ስትወረውር የሚያሳይ ቪዲዮ ነውና 12 ሰከንድ የሚፈጅ ቪዲዮ ነው። እዛው ጋር ሆና ደግሞ አሰሪዋ እቺ ሴት ልክ በመስኮቱ ላይ እጇን መስኮቱ ላይ አድርጋ ሰባተኛ ፎቅ ላይ እጇን መስኮቱ ላይ አድርጋ ስትማጸን ይታያልና እርጂኝ እጄን ያዥኝና አውጪኝ የሚል ነገር ትናገራለች። አሰሪዋ ደግሞ አንቺ እብድ ምንድነው የምታደርገው የሚል ነገርም ስትናገር ይታያል። እዛው ቪዲዮ ላይ በድምጽም የሚታይ ነው። አረብኛ ነው በአረብኛ ነው የሚሆነው፣ ግን እነሱ በእንግሊዘኛ ተርጉመው ጽፈውታል። ከዛው እጪ ልክ አሰሪዋ ያንን ነገር ያደረገች ያወራች ልጅቷ እርጂኝ ያለቻት ኢትዮጵያዊቷ እሷ አቆማ በቪዲዮ ትቀርጻለች። በአጠቃላይ 12 ሰከንድ ይፈጀ ነው። ከዛ ኢትዮጵያዊቷ መያዝ ረጅም ሰዓት መቆየት ስላልቻለች ራሷ ለቀው ስትወድቅ ይታያል። ልክ እንደወደቀች ግን በአንድ የቆርቆሮ ጣራ ላይ ልክ ስታርፍ ነው የሚታየው። እቺ አሰሪዋ ይሄን ነገር ካደረገች በኋላ ይሄን ቪዲዮ አንደኛ የቀረጸችበት ምክንያት በፌስቡክ ላይ ለመለጠፍ ነበር። በዚህ ሚደት በፌስቡክ ላይ ለጥፋለች። ከዛ በኋላ ነው በሶሻል ሚዲያም በትልልቅ የዜና ተቋማትም ልዩ ዘገባ የተሰጠው። እቺ የቤት ሰራተኛ በኢትዮጵያ ቤት ሰራተኛ በትክክል ስሟ እስካሁን ድረስ አልተጠቀሰም። ልክ እንደወደቀች ግን በአፍንጫና በጆሮዋ ላይ ደም ታይቷል። ከዛው እጪ ደግሞ እጇ ላይም ደግሞ ስብራት እንደደረሰባትም ተናግሯል። የአልሳቤህ የተባለው የኩዌት ታይምስ የተባለው ጋዜጣ ደግሞ የህግ ባለሙያንም አናግሮ በቅርበት ማናግሮ ነበርና እሷ የህግ ባለሙያ እንደምትለው እቺ ቀጣሪዋ ቆማ በቪዲዮ ውስጥ ቀርጽ የነበረችው ሴት መጠየቅ ይገባታል የሚል ነገር ተናግራለች። ኩዌት ታይምስ የሚለው የኢትዮጵያዊቷ ሴት ራሷን ሆን ብላ ለማጥፋት የራስ ማጥፋት ሙከራን ያደረገችው ራሷን ለማጥፋት ያደረገችው ሙከራ ነው ተብላል የሚል ጽሁፍ አውጥቷል። ሂዩማን ራይትሶች የሰብአዊ መብት ተሟጋጆች ደግሞ ከዚህ ጋር ተያይዘው ይህም ቢሆን ግን አሰሪዋ መጠየቅ አለባት፣ በህጉ መሰረት በኩዌት ህግ መሰረት ማንም ሰው እንደዚህ አይነት ሙከራዎችን ሲያደርግ እንዳያደርግ የመከላከል ነገር ማሳየት አለበት። እቺ ሴት ግን ቆማ በቪዲዮ ውስጥ ቀርጽ ብቻ ነው የሚታየውና በዚህ ህግ መሰረት በኩዌት ህግ መሰረት እቺ ሴት አሰሩ ያምትጠየቅ ሆነ ግን እስከ 3 ወር ድረስ ሊያሳስር የሚችል ብቻ። አዎ ህጉ ያን ነው የሚለው ምንም አይነት ትብብር አለማድረግ በድልክ እንደዚህ ራሳቸው ሊያጠፉ የሚሞክሩ ሰዎች ሲሞክሩ ምንም አይነት ትብብር አለማድረግ እስከ 3 ወር የሚያደርስ እስራት እንደሚያደርስ ነው የተናገረው። በአጠቃላይ ግን እቺ ልጅ እቺ ኢትዮጵያዊት የቤት ሰራተኛ የቀደም እንዳልነው ጉዳት ደርሶባት ህይወቷ ሳይጠፋ በሆስፒታል ትገኛለች ማለት ነው። በዚህን ሰዓት የሚያሳዝን ነው። ስለዚህ ሄሎ ሄሎ ተነስልኝ። እግዚአብሔር ይመስገን። እንደምን አለ ሳምሶን? አቤት አቤት። እንደምን አመሸ? እግዚአብሔር ይመስገን።
በጣም ጥሩ ተስፋውንና ግዛቸውን እንባላለን የምንደውልልህ ደግሞ ከኢትዮጵያ ሊንክ ሬዲዮ ፕሮግራም ነው እሺ አፕሪጀት ማለት አልማጆቻችን ያወራን ያለ ነው ሳምሶ ማየለ ወይንም ሳሚጎን ነው አፕሪል ዘፉል አይደለም እሺ አንተን የተመለከተ ጉዳይ ዛሬ ማንሳት አስፈልገና ለዛ ነው የምንደውልልህ ሳሚ እሺ መልካም ስለዚህ አፕሪል ዘፉል አለመሆኑን አረጋግጫለሁ ማለት ነው በጣም ጥሩ ባለፈው ጊዜ አንድ ወሬ አንስተን ነበር በዚህ በውስጣቂ ፕሮግራማችን ላይ እሺ የካሙዙን ስቱዲዮ ላይ የንብረት ማውደምና ቤቱ ላይ እሳት የመለኮስ ድርጊት ፈጸመብኝ ብሎ ካሙዙ በቀረበው ቅሬታ መሰረት አንድ ዘገባ ሰርተን ነበር እዛ ዘገባ ላይ ያንተን ሐሳብ ለማካተት አልቻልንም ለዛም ነው ዛሬ ደወልንልህ ምንድነው ሱ የተፈጠረው ሳሚ እሺ አመሰግናለሁ ስለአቀረባችሁ እሺ የተፈጠረውን ነገር አሁን ለዚህ ነው እንደዚህ ነው ከማለቴ በፊት እንግዲህ እንደምታውቀው አሁን በዚህ ሰዓት ላይ በኔና በካሙዙ መሐከል የተፈጠረውን ነገር ከተለያዩ አቅጣጫ ምክንያቱ ምንድነው መቼ ነው እንዴት ነው ለምንድነው የሚል ጥያቄ አለ ያንን ሁሉ ማስተናገድ ከባድ ነው እህም ግን የተፈጠረ ነገር አለ ያ ደግሞ በየትኛውም ሀገር ላይ በየትኛውም የስራ ፊልድ ላይ ሰው ልጅ አብሮ ሲሰራ ተስማምቶ እየሰራ ማይስማማበት ጉዳይ ሲኖር የሚፈጠር ግጭት ሊኖር ይችላል። ሆኖም ግን እኔ አሁንም ማለት ፈልገው በዚህ አሁን በተወራው በተደረገውም ነገር ላይ እኔ ካሙዙ አሁን ስሙ በዚህ መነሳቱ ራሱ ምክንያቱ እኔ ነኝ ለዚህ ትልቅ ይቅርታ መጠየቅ ምፈልገው በመጀመሪያ ደረጃ ካሙዙ ነው። ካሙዙ ማለት ለኢትዮጵያ ሙዚቃ ኢንዱስትሪ ትልቅ አስተዋጽኦ ያበረከተና ለኔ ወንድሜ ብዙ አመት አብሬ ነው ብዙ ስራ ማለት በአለም አቀፍ ደረጃ ላይ የሚወጡ ስራዎችን ሰርቶልኝ ገና ያወጡ ነገሮች የያዘ ትልቅ አርቲስት ነው። ነገር ግን የሰው ልጅ የሚከሰት ነገር ይኖራል አብሮ እየሰራ ለዛ መሐከል ላይ የተፈጠረው ነገር በሙሉ እንዲህ ነው ብዬ ዝርዝር መንገር አልፈልግም ግን ሙሉ በሙሉ አልደግመውም ነው በድርጊት ደግሜዋለሁ አሁን ደግሞ በቃላት አልገልጾም ነው ድርጊትም ሆነ የሚባለውም ሆነ አሁንም እኔ የምለው ከካሙዙ ጋር ማለት የበደለም ሆነ የተበደለም በኢትዮጵያ ባህል ወግ ስርዓት መሰረት ይቅርታ የየቀና መጣያየቅ ያለ የነበረ ወደፊትም የሚኖር ነው። እኔና ሱበሽና በቤተሰብ የኔ ጉዳይ በሙሉ የኔን ስራ ያዙ ጆካ ኢቨንትስ ባሉበት በይቅርታ በመህረት የታለፈ ቢሆንም እኔ ካሙዙን አሁንም በእውነት ይቅርታ መጠየቅ ፈልጋለሁ። በዚህ ፊት አድናቂዎቼንም የኢትዮጵያ ህዝብን ይቅርታ እላለሁ። ያ ሁሉ የሆነው በዚህ ምክንያት ነው እንደዚህ ነው ብዬ ማብራራት አልፈልግም። ይቅርታ ተባብለን በምህረት በሀገራችን ባህል ወግ መሰረት ተላልፈናል። ግን ወረኔ አሁን ማለት የምችለው በቃ በስራ መሀከል ላይ የተፈጠረ በእናት በአባትም በቤተሰብ እንዴት ግጭት እንደሚፈጠር ተፈጥሮ እዚህ ደረጃ ይደርሳል ብዬ አላስብም ነበረ። አሁንም የምለው ነገር ካሙዙን እንዲህ አድርጓል እንደዚህ ሆኗል እንደዚህ ሙሉ በሙሉ እኔ ነኝ ይቅርታ መጠየቅ ያለብኝ። አሁንም በኢትዮጵያ ስም ይቅርታ ጠይቃለሁ። ካሙዙ ከዚህ በኋላ ከኔ ጋር ምህረት ማለት ንጹህ ልብ ያለው ሰውና ወንድሜ ነው። ተገናኝታችሁ ነበር ድርጊቱ ከተፈጸመ በኋላ ሽማግሌ ስላልክ ነው በሽምግልና ተስማማችሁ? አዎ ማለት እሺ የኔ ጉዳይ ያዙ ማለት አርበኛ ያሁን በቅርብ ይወጣልና ያን ስራ ያዙልኝ ጆርካ ኢቨንትስ ናቸው። በዚህ አጋጣሚ አመሰግናቸዋለሁ። ብዙ ነገር እየደረሰ ነበረ ብዙ ቦታ እየሄደ እነሱ ከቤተሰቦች ጋርም ከሱ ቤተሰብ ጋርም ሆነ ጉዳዩን ጨርሶ በእርቅ አልቆ ሰላም ሰፍኖ ስራ ላይ እንገኛለን። ለዛ ደግሞ አሁንም በእናንተ ፕሮግራም
በእውነት ይቅርታ ልጠይቅ የምፈልገው ካሙዙ ነው። አሁንም ይቅርታ የምለው የኢትዮጵያን ህዝብና ካሙዙ አድናቂዎቼን ይቅርታ እላለሁ። የተፈጠረው ነገር ሁሉ በስራ መሀል ያለ ግጭት ስለሆነ እንደዚህ እንደዚህ ነው ብዬ ማብራራት አልፈልግም። ይህንን ሙሉ እና ሌላ ብዙ ጥያቄ የሚመጣ አለ። እንደ አንድ ሰው ያንን መቋቋም አልችልም። በእኔ ጉዳይ ማንኛውም ነገር የሚመለከተው በግልም ሆነ በድርጅትም ቢመጣ ጆርካ ኢቨንትስ በዚህ አጋጣሚ አመሰግናቸዋለሁ። እነሱ የሚመለከተው እና ሪስሪ አሁን በዚህ ሰዓት ላይ ማለት የሚችለው በቃ ካሙዙን ይቅርታ በኢትዮጵያ ህዝብ ስም። እሺ ሳሚ፣ እየሰማ ከሆነ ይቅርታህን ይቀበላል ብለን ተስፋ እናደርጋለን። ካሙዙ በወቅቱ ከ80,000 ብር በላይ የሚያወጣ ንብረት ነበረ ወደመብኛለው። የሱስ ሁኔታ ምን ይሆናል? ይቅርታው እንዳለ ሆኖ ንብረት የመተካቱ ማለት 80,000 ብር አይደለም 80 ቢሊዮን ዶላር የማይመልሱ ህልና አለ ደግሞ። ህልና አብረን ብዙ አመት ያሳለፍን ሰዎች ነን። ከልጅነት ጀምሮ እስከዚህ እድሜ ማለት ሳሚጎ ማለት አርቲስትና ሚዲያ የሚያውቀው ሰው ነው፣ ህዝብ የሚያውቀው አይደለም። ካሙዙን ግን እስከ ጥግ ድረስ ገና ማለት እሱ የሚያውቀው ነው። እኔ አሁን ገና እየወጣው የተፈጠረ ነገር አለ፣ ግን ዋን ገንዘቡ አይደለም ንብረቱ አይደለም ብስልና እኔና እሱ የተጎዳንበት ፓርት አለ። ያንን ነገር ደግሞ ማከም ማደስ የሚችለው ሚዲያ ነው እና ይቅርታ ተባብለን በእርቅ አልቆ ወደ ስራ ገብተናል። በጣም ደስ የሚል ነገር ነው። ሁሉም ሰው የሚደግፈው እና የሚፈልገው ነገር ነው። ግጭቶች፣ አለመስማማቶች ይኖራሉ። እነዛን ደግሞ ተነጋግሮ ተግባብቶ መፍታቱ የሰለጠነ ሰው አካሄድ ነው፣ ትልቅ ነገር። ስለዚህ እንኳን ተስማማችሁ። መስማማችንን ማንጸባረቅ የምንችልበት በቅርቡ የሚወጣ ለአድናቂም ለኢትዮጵያ ህዝብም አዲስ ስራ አለ። ያንን ነው የምለው እንጂ እኔ እንዳመጣጤ ገና እየወጣው ነው። ግን ካሙዙ ጋር ብዙ እንደቆየው እናንተ ሚዲያ ያገኛል ወይ አርቲስት ያገኛል። እዚ ጋር ገና እየተገናኘ ያለው ሰው ነው። በዚህ ሁሉ ነገር በቃ እዚህ ጋር ያደረሱኝ በቃ ይሄንን አጋጣሚም እንዳገኝ ያገኝ ያደረጉ ጆርካ ኢቨንትስ ናቸው። እነሱንም ላመሰግን ወዳለሁ። በጣም አሪፍ። እኛም እጅግ አድርገን እናመሰግናለን ሳምሶን ማየለ ሳሚጎ፣ ስልካችንን ስላነሳ ስላናገርከን እግዜር ይስጥልን። እኔም በጣም አመሰግናችኋለሁ። በጣም ቴንኪው። ደናደር ተስፊኒ። እሺ አድማጮቻችን፣ አሁን አየር ላይ ያወራ ነው ሳምሶ ማየል ወይንም ሳሚጎ ነው። ሳሚጎ ባለፈው ጊዜ ከካሙዙ ጋር በተፈጠረ አለመግባባት በካሙዙ በኩል ክስ ቀርቦበት ነበረ። ካሙዙም ደግሞ ንብረቴ ነው ወደመብኝ ሲል ነበር። ይህንን ጉዳይ በሽማግሌ እንደፈቱና ይቅርታ እንደተባባሉ አሁን ደግሞ አየር ላይ ወጥቶ ይቅርታ እንዳለው ነው የገለጸልን ሳምሶን አየለ ወይንም ሳሚጎ። ስለዚህ ሙዚቃ ሰምተን ስንመለስ ቀጥታ ወደ ውስጥ አዋቂ ወሬያችን ማለፍ እንችላለን።